ሰላም ጤና ይስጥልኝ ውድ አንድ አፍታ ሚዲያ ተከታታዮቻችን፣ ይህ የለተ አሙስ ዳር 2 ቀን 2014 ዓመተ ምህረት የለቱ ዜናችን ነው። ወደ ለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የለቱን ዋና ዋና ዜናዎች እንጠቁማችሁ። ህዋት በአማራ ክልል ባደረገው ወረራ ከ279.5 ቢሊዮን ብር በላይ ውድመት ማድረሱ ተረጋገጠ። በዝርዝር ወደ እናንተ የምናደርሳችሁ መረጃ አለ። ጠቅላይ ሚኒስትሩንና ባለስልጣኖቻቸውን ከሀገር ወጥተው እንዲሸሹ ለማድረግ ሲሰራ የነበረው ሴራ በዛሬው ዕለት ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ቁልጭ አድርገው ተናግረውታል። ዝርዝሩን ይዘነዋል፣ ትሰሙታላችሁ። በአፋር ክልል ሚሌን በመቆጣጠር የኢትዮ ጅቡቲን መስመር ለመቁረጥ መጠነ ሰፊ ውጊያ ከፈተ። ቀናት ያስቆጠረው ህወሓት አሳፋሪ ሽንፈት ደርሶበታል። ሙሉ መረጃውን ይዘነዋል። በዚህ ግንባር በርካታ የህወሓት ኃይሎች ተማርከውበታል። ከዚህ በተጨማሪ ህወሓት በዛሬው ዕለት በለቀቀው አንድ የሐሰት መረጃ ከባድ ውርደት ደርሶበታል። መረጃችን ያደርሳችኋል። እነዚህና ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። ህወሓት በአፋር በኩል ኢትዮ ጅቡቲ የሚገናኙበትን ዋነኛ መስመር እቆጣጠራለሁ በሚል በአስር ሺዎች የሚቆጠሩ ተዋጊዎችን አሰልፎ ቢዋጋም ከባድ ኪሳራ እየደረሰበት መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። በአፋር ግንባር በዛሬው ዕለት በተደረገ ውጊያ ደርሳ ጊታ ግንባር ሙዴና የምትባል ወሳኝ የህወሓት ጦር ቤዝ የነበረች ቀበሌ በጀግናው መከላከያ ሰራዊትና በአፋር አናብስቶች ቁጥጥር ስር የገባች መሆኑን ከቦታው የደረሰን መረጃ አመላክቷል። በዚህ ውጊያ ከ300 በላይ ምርኮኛ ከ10 በላይ ዲሽቃና 3 መድፍ በኢትዮጵያ መከላከያ ሰራዊትና በአፋር ልዩ ኃይል እጅ የገባ መሆኑ ታውቋል። ወደ ሚሌ በመገስገስ የኢትዮጵያ ገቢ ወጪ መስመርን በመቆጣጠር የኢትዮጵያን ጉሮሮ ለማነቅና መንግስትን አፍረክርኮ ኢትዮጵያን ለማፈራረስ እየተደረገ ያለ የህወሓት ማጥቃት ነው። በዚህ ማጥቃት ህወሓት ያለ የሌለ ኃይሉን ያሰለፈ ቢሆንም መከላከያም ሆነ የአፋር ሚሊሻዎች ጥቃቱን መክተው በአሁኑ ሰዓት ወደ ጸረ ማጥቃት ኦፕሬሽን ውስጥ እየገቡ መሆኑ ታውቋል። ጌታቸው ረዳ በውጊያው እየተሳተፈች የነበረች አንድ MI-35 ሄሊኮፕተር ጥለናል በማለት መረጃ ያሰራጨ ሲሆን የህወሓት የፌስቡክ ገጽና ሌሎች የድርጅቱ የሚዲያ አውታሮችም ተመሳሳይ መረጃዎችን ተመታለች ከተባለችው ሄሊኮፕተር ምስል ጋር አያይዘው መረጃውን ለቀው ነበር። ሆኖም በምስል ማጣሪያ ቴክኖሎጂ በተደረገ ማጣራት በህወሓት የፕሮፓጋንዳ ሰዎች የተለቀቀው የሄሊኮፕተር ምስል ከዚህ ቀደም ISIS የተባለው ቡድን ኢራቅ ላይ የጣላት ሄሊኮፕተር መሆኗን በበርካቶችም ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬው አዲስ ወግ አንድ ጉዳይ የህልውና ጥሪና ሀገርን የማዳን ርብርብ በሚል ርዕስ የተዘጋጀ ውይይት መድረክ ላይ ባስተላለፉት መልእክት ህወሓት አዲስ አበባ እየገሰገሰ ነው በሚል እሳቸውንና ባለስልጣኖቻቸው ከሀገር እንዲወጡ ለማድረግ ሲሸረብ የነበረውን ሴራ ቁልጭ አድርገው በዝርዝር ተናግረዋል። በዚህም ህወሓት የ1983ቱን ኮሎኔል መንግስቱ ሀገር ጥለው እንዲሄዱ ለማድረግ የተከተለውን ያረጀ ያፈጀ የፖለቲካ ጨዋታ አሁንም በእሳቸው ላይ ለመድገም የከሸፈ ሙከራ ማድረጉን ለታዳሚው በዝርዝር አብራርተው አስረድተዋል። ጠቅላዩም በቃላቸው ከአዲስ አበባ በ100፣ 150ና 200 ኪሎ ሜትር ራዲየስ ውጊያ አልነበረም። አዲስ አበባ ሳይደርስ ገና 300 ኪሎ ሜትር ሲቀረው የነበረው ጨዋታ ውጊያ ሳይሆን ፕሮፓጋንዳ ነው። የእነሱ ዓላማ የነበረው መንግስት ለማፍረክረክ የታለመ ፕሮፓጋንዳ ነበር። የደርግ መንግስት የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም ያሉት ጠቅላይ ሚኒስትሩ አክለውም ሲደረግ የነበረው የጀርባ ጨዋታ በሚገባ አብራርተዋል። ነገሩ አልቋል፣ ሞቷል፣ ፈርሷል በሚል ያለውን አመራር እንዲከፋፈል ታልሞ ነበር። ያን ጊዜ በደርግ ዘመን አዲስ አበባ እየደረስን ነው እየተባለ ፕሮፓጋንዳ ሲረጭ ነበር። ከዚያ አንዳንድ መሪዎች ሲወጡ ነበር ያን ጊዜ ሰተት ብለው ወክ እያደረጉ አዲስ አበባ የገቡት ያሉት ጠቅላዩ ንግግራቸውን ቀጠል አድርገውም ዛሬም ያንኑ ለመድገም ነው አዲስ አበባ እየደረስን ነው ተብሎ 1001 ፕሮፓጋንዳ ሲነዛ የነበረው ሲሉ ነበር። ከህወሓት ሰዎች እስከ ውጭ ሚዲያዎች ድረስ የተቀነባበረ ፕሮፓጋንዳ ሲሰራ የነበረ መሆኑን ያመላከቱት ጠቅላዩ በዚሁ ማብራሪያቸውም እኛ ቢያንስ አዲስ ታሪክ ባንሰራ እንኳን ከ83ቱ ታሪክ ልንማር እንደምንችል ግን አልተገነዘቡም። አልቋል እኮ ሽሹ የሚሉ ምክሮች ነበሩ። ያ ደግሞ አልሳካ ሲላቸው ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው በሚል ብዙ ዘመቻ ከፍተውብን ነበር ካሉ በኋላ ይህ ሁሉ ለማፍረክረክ የነበረ ጥረት ነው። ከዚያ ያደረጉት ነገር
ነገር አዲስ አበባ ስለተከበበና ስለማያስተማመን እንንተና ሊወጡ ነው በሚል የተቀናጀ የማሸበር ፕሮፖጋንዳ ሲሰራ ነበር በማለትም በማሳረጊያውም አንድ ወሳኝ መልእክትን አስተላለፉ። መልእክቱም እንዲህ የሚል ነው። እኔ አስረግጬ ለነገራችሁ የምፈልገው ነገር ቢኖር ኢትዮጵያ ኢትዮጵያውያን ናት፣ ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። የአየሩ ጸባይ በተቀያየረ ቁጥር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያዊ ነን። በመሆኑም የምንሸሽበት መጠባበቂያ ሀገር የለንም በማለት ሐሳባቸውን ቋጭተዋል። ህወሓት በአማራ ክልል በወረራቸው አካባቢዎች ከ279.5 ቢሊዮን ብር በላይ የሀብት ውድመት ማድረሱ ተረጋገጠ። የክልሉ ፕላንና ልማት ቢሮ በዛሬው ዕለት ይፋ ባደረገው መረጃ እንዳመላከተው ከሆነ ከወደመው ንብረት በተጨማሪ በወረራ በተያያዙት አካባቢዎች ከ6 ሚሊዮን በላይ የሆነ ህዝብ በክልሉ ለችግር የተጋለጠበት ሁኔታ ተፈጥሯል ብለዋል። የቢሮ ኃላፊ አቶ አንሙት በለጠ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንዳስታወቁት ህወሓት በወረራ በያዛቸው አካባቢዎች በሰው ህይወትና በንብረት ላይ የከፋ ጉዳት አድርሷል። በተጨማሪም እንደ ትምህርት፣ ጤና፣ ውሃ፣ መስኖ፣ መንገድ ያሉ መሰረተ ልማቶችን እንዲሁም የፍትህ፣ የፖሊስና መሰል የአገልግሎት መስጫ ተቋማት በወራሪው ኃይል ሙሉ በሙሉ እንዲዘረፉና እንዲወድሙ ተደርጓል ተብሏል። ከዚህ ባሻገርም ንጹሐን ዜጎች በጅምላ መግደሉን ጠቅሰው የአርሶ አደሩ ሰብልና የቤት እንስሳት ጭምር ማውደሙንም የቢሮ ኃላፊ አክለው አመላክተዋል። እንደ ኃላፊው ማብራሪያም ይህንን ያህል መጠን ያለው ጉዳት ማድረሱ የተረጋገጠው ቡድኑ ወረራ በፈጸመባቸው የተለያዩ ዞኖች በሚገኙ 45 ወረዳዎች በተካሄደ ክልል አቀፍ የዳሰሳ ጥናት ነው። በጤና ዘርፍ 1466 ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ላይ በተፈጸመ ጥቃት ከ2.2 ቢሊዮን ብር በላይ ጉዳት የደረሰ መሆኑ ታውቋል። በ6 ፖሊቴክኒክ ኮሌጆች እንዲሁም በ17 የቴክኒክና ሙያ ኮሌጅ ላይ ባደረሰው ጉዳትም 2.3 ቢሊዮን ብር የሚጠጋ ሀብት መውደሙንም ተመላክቷል። እንዲሁም በመንገድ መሰረተ ልማትና በድልድዮች ላይ ባደረሰው ጉዳት ከ2 ቢሊዮን ብር በላይ ውድመት አስከትሏል ያሉት አቶ አንሙት በመስኖ ተቋማትም ከ1.2 ቢሊዮን ብር በላይ ሀብት ሙሉ በሙሉ ከጥቅም ውጪ መሆኑን ለአብነት ጠቅሰዋል። እነዚህ ከላይ ለማሳየት ይቅረቡ እንጂ የህወሓት ኃይል በግብርና፣ በባህልና ቱሪዝም፣ በገንዘብ፣ በውሃ፣ በስራ ዕድል ፈጠራ፣ በኢንዱስትሪና ኢንቨስትመንት፣ በንግድና ሌሎች አገልግሎት ሰጪ ተቋማት ላይ የከፋ ጉዳት ማድረሱን አመላክተዋል። ባሳለፍነው ሳምንት በመላው አገሪቱ የተጣለው የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተለው እዝ እስካሁን የተከናወኑ ተግባራትን በመመርመር ተጨማሪ 3 ትዕዛዞችን አስተላለፈ። አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታ፣ የአዋጁን አፈጻጸም ትላንት እረቡ ገምግሞ እዙ ባወጣው መግለጫ ላይ ህዝቡ ለቀረበለት ጥሪ የሰጠውን ምላሽ፣ ባለፉት ቀናት በተካሄዱ ውጊያዎች ላይ ተመዘገቡ ያላቸውን ውጤቶች ገልጾ በቀጣይም ተግባራዊ የሚደረጉ እርምጃዎችን አስታውቋል። በዚህም መሰረት የአስቸኳይ ጊዜ አዋጅ ድንጋጌዎች በማስፈጸም ሂደት ውስጥም ህገወጥ ግለሰቦችና በርካታ ህገወጥ የጦር መሳሪያዎች መያዙን ገልጾ በዚህም ጠላት የጸጥታ አካላትን መልካም ስም ለማጥፋት እየተንቀሳቀሰ ይገኛል ብሏል። ከዚህ ጋር በተያያዘ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ እንደደረሰበትና በእነዚህ ላይ በመረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ መስጠቱን ገልጿል። በተጨማሪም ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር እንዲያግዝ ማንኛውም ቤት አከራይ የተከራይ ማንነት የሚገልጽ ሙሉ መረጃ በአንድ ሳምንት ውስጥ በአቅራቢያቸው ለሚገኙ ፖሊስ ጣቢያዎች እንዲያስመዘግቡ በማዘዝ ይህንን በማያስፈጽሙት ላይ ህጋዊ እርምጃ እንዲወሰድ ትዕዛዝ ሰጥቷል። ህገ ወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑን የአስቸኳይ ጊዜ አዋጅ አስፈጻሚ እዝ እንደደረሰበትና ተገቢው እርምጃ መወሰዱን ገልጿል። ስለዚህም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዟል። በተጨማሪ ማንኛውም የተጭበረበረ የገንዘብ ማዘዋወር ሰነድ ይዘው በተገኙ ግለሰቦች ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ትዕዛዝ መተላለፉን የአስቸኳይ ጊዜ አዋጁን የሚከታተለው እዝ ትዕዛዝ አስተላልፏል። በመግለጫው ባለፉት ቀናት በባቲ አሳጊታ ግንባር፣ በትግራይና በአፋር ክልል ወሰን ላይ ቢሶበራ አካባቢ፣ በወረ ኢሉ ግንባር፣ በአቀስታ ግንባር፣ በከሚሴ ግንባርና በማይጠብሪ ግንባር በተለያዩ ደረጃዎች ውጊያዎች መደረጋቸውን አመላክቷል። የሀገሪቱ መከላከያ ሰራዊትና የአየር ኃይል በተጨማሪ የየክልሎቹ ልዩ ኃይሎችና ሚሊሻዎች ተሳትፈውበታል በተባሉትና በአማራና በአፋር ክልሎች ውስጥ በተካሄዱ እነዚህ ውጊያዎች የተገኘው ውጤት በህወሓት ላይ ከፍተኛ ኪሳራ እንዲያስመዘግብ ያደረገ ነው ተብሏል። በዛሬው ዕለት የኢፌዴሪ መከላከያ ሰራዊት የአርማ ለውጥ ማድረጉ የሚታወስ ነው። አንድ አፍታዎችነን የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።